Bien, cada caso, muchas veces tienen ahí como más, esa no me está cerrando. Bueno, usted. Yo, pues sí, está cerrando. ¿Egrú no Cándole. me está cerrando? Ah, ogro está cerrando. Una bulas mató kilogramos. ¿Ulet mató kilogram? Ah, bulas mató kilogramos. Pues sí, está cerrando. Cándole, ulet te idora, bien, cada caso, muchas hay cotar, cata cota. Injera blanca y pala, injera y lo manal, mano. Injera cata capela de la. Cata capela de mo, hay zare tan topina el lalo. ቶሎ ግራውንድ የሚሄድ በጨው በእንቁላል በወተት የተሰራ ቤት አለ። ሌላ እዛ እንሄዳለን ወደ እና ይሄ አሁን ማን ነው የታሰረው? በዚያ እያሱ ነው እያሱ ነው የታሰረበት። በይ በይ ጉይ ቲና ጉይ ተናገር ጉይ በይ ጂ በይ ጂ በይ ጂ አሪ ግን መቶ ኪሎ ግራም ወንድሜ፣ ሁለት መቶ ኪሎ ግራም ነው። አየህ፣ በዚህ ታስሮ ከአንዴ ሁለቴ ይዞራል። ይህን ካቃተው ይቆጠር፣ ከተቆጣ እንጀራ ብላክ። በእንጀራ ይለመና፣ እንጀራ ከተቀበለ ደህና። ኧረ የታባች አንቺ ጉቶ ምናምን ካለ ተቆጥቶ እና ግራውንድ ነው የሚሄደው ከጠገበ ማለት ነው። አዎ። እና 200 ኪሎ ግራም ነው ይሄ። ያው እዚህ ላይ ቁጭ ይልና እሳት ሞቃል። ይሄ እንዳለ ሸክላ ሆኖ ከኋላ ደግሞ ሙቀቱ ይመጣለታል። ሙቀቱ ከኋላ አሽከራ አለው ለብቻ ይረድ የቤትን እንትን ይብዛ እና ከኋላ ሙቀት አለው። አሽከሩ ከኋላ ነው። ይሄ ደግሞ ጭስ መውጫ ይባላል። አይገናኝም። ጭስ መውጫ ነው። በዚህ በቃ እሱ ሲሞቅ ጭሱ ሲወጥ ወደ ላይ ነው ማለት የዱሎ ሁርሲ ላለማ ሁርሲ ከረረት አይ ቢድ ወይ በታሁን ሸክላ አለ ገመቱ ባት ወዋ ድፋፊ ገብቻ ቀባ ፋምቢራ ኩነሞ ምን አረጃ አረጃ እና ኩርሲታት የቱ መቀመጫ